وحده المستوي المتحدل لبعن المستوي المايكر تقع كل المستوي المتقطع وصوار موت ملكا منتو سيمتا يستنكتان سيهر دمو يرسان ناربس باولوس بزيامر يميامن سو موت هايكران ምክንያቱም እግዚአብሔር ጋር ነውና እግዚአብሔር በሱ አለና እግዚአብሔር ስለሱ ዋጋ ከፍሎለታልና እግዚአብሔር ስለሱ ደሙን አንድ ልጅ ልኮ ደሙን አፍሶለታል። ስለዚህ ክቡር ሰው የተቀደሰ ነው ስላለው ሀገር ለውጦ ነው የሚሄደው። ሀገር ለውጦ በባህላችን እንኳን ደስ አለ ባንለው በእግዚአብሔር ያመነ ስለሆነት የቆመ ስለሆነት የሚመሰክር የህይወት ታሪኩ እንደሚታየው ያለው ቆም ሰው ይሁን እዛች ላይ ቆም ነበር። እንደው ታይቻለሁ
ቤተክርስቲያን ኮይቶያ ማለት ቤተክርስቲያን ነው። ሀገሬን አሳልፍ ያስተጥሙ ሀገሬን ለጠላት አስተጥሙ ሀገራችን ምናገኛት መቀበሪያችን መጸለያችን ልጆቻችን ምስና ምናስነሳበት እንዲሁም ስንወድ ምናርባት ቤተክርስቲያን ነው። ይች ቤተክርስቲያን አታሳጥሩ ባካችሁ። ከወንድሞቻችን አትለዩ። ወንድሞቻችን አልፋን ጠላትን በክርስቶስ ያው ደሙ ፈሶላቸዋል። ከዚህ ተነስቶ ፍርድ ቤት አቋቸው ይገኛል። አሁን እንዴት ያለ ሰው ነው? እንዴት ያለ ሰው ነው? ልጅ ውጣለች። በስጋ የተወለደ ሰርቼ ፍሬን አፈራለሁ። ከምሳቸው ከነዚህ ከሁለት ሰውነቴን የምመርጠው አጣ አለና እናፍቃለሁ። እኔ እስከዚህ ዓለም በሞት ተለይቼ ከክርስቶስ ቢሆን እወዳለሁ። ይልቁም ለእኔ ይሻለኛል ይበልጥብኛል። ቅዱስ ጳውሎስ እናፍቃለሁ፣ በሞት እኮ መናፈቅ ይሄዳል ብሏል። አረፈ፣ ተገላገለ፣ ከልቤ በረ። ውሃ ስጡኝ አይላችሁ በቃ ይጠቅ። አሁን አረፈ፣ አረፈ፣ ተመስገን። ክብሮ ሞቶም ለጻድቃን ሞቶ የጻድቃን ሞታቸው ሕይወታቸው። እስመ ለጻድቅ እግዚአብሔር ክብሩ፣ የጻድቅ ክብሩ ከፍ ያለ ነው። ቅዱስ ያሳየው ከበረሃ ጀምሮ ሀገሬ አትቆረስም፣ መሬቴ ለባዕድ አትሄድም፣ ጥሩ በየራሱ ተራፍ እየቆረሱ ስታው አንድ ቀን እንኳን እዛ በሱዳን በረሃ ደልቶን ውሃ ጠጡ ያደር አይመስልም። ከህይወት ታሪኩ ላይ ይስጣልቆ ያላውቆ እኔም ማውቆ እዛ እንዲያቁመ ነው። እዚህ ላይ ያጋቸው አቁሞ ለምንድን ነው ስምነው ነው ስለው ይላል። ይላል የሚረዳ እንዴት የለም። ብዙ ጊዜ ሰዎችን አንረዳቸው። ሲናገርም ጥረዋል፣ ያስቀየመ ይመስልናል፣ ግን አይደለም። የልቡን መሻት ነው። ጌታችን ኢየሱስ ክርስቶስ በጲላጦስ አደባባይ በቆመ ጊዜ በጲላጦስ ፊት ቁሞ ሳለ እኔ አንተ ይከሱሃል እንትን ይለሃል፣ ለምን አትናገርም? ለማ እኔ ስለ እውነት ተፈጥሬ ተወልጃለሁ፣ ስለ እውነትም መጥቻለሁ። እውነት ምንድን ነው አለ ፊልጶስ ጲላጦስ። እውነት ምንድን ነው አለ። እውነትን ለማያውቁ ሰው እንግዳ ነገር ነው ይመስላል። እውነት ምንድን ነው አለ። እኔ እንደዚህ አሳልፎ የሰጠኝ እሱም ይብስበታል፣ እኔ ግን ስለ እውነት መጥቻለሁ፣ ስለ እውነትም ልመሰክር ወደዚህ መጥቻለሁ። ይህ ወንድማችን የተማረ ሰው ነው ማለት እንደው ይህ እንደ ክብርና የመጣ ይመስለኝ ስታው ፊተገጹ እንደው ስታው እንደው አሁን በህይወት ያለ ምስ ሲያስተው እንደው ሳይው የፀጉሩ የግንባሩ ራድ እንግዲህ የተለየን በስጋ አናገኘው፣ በመንፈስ ግን ነገም እኔም እናንተም እንሄዳለን። ሰዓቱን አናውቆ ሰዓቷን እለፋን ስለማ አንተ ቤተክርስቲያን አባ አሞ ነው ይቅርታል። ጀግና ነበር፣ ይገርማል። ጀግና ነበር፣ ይህም ጀግና ነበረ። ግን አጋር ኃይል ነው፣ ይገርማል። ነፋስ እንዳይገባ ይሸፍናል። የወንድም ማጣት በመወደድ በመሬት አይደለም።